ሰላም የተወደዳችሁ የቤት ስታይል ቤተሰቦች በእያላችሁበት ሰላምታዬ ይድረሳችሁ። በዛሬው ቪዲዮ ደግሞ ፓንትሪያችንን እንዴት ኦርጋናይዝ እንደምናደርግ ስለማሳያችሁ የሚቀጥሉትን የተወሰኑ ደቂቃዎች ከኔ ጋር እንድትቆዩ ደግሞ ጋብዛችኋለሁ። እንግዲህ እዚህ ጋር እንደምታዩት የኔ ስቶሬጅ ሼልፍ ይሄንን ይመስላል። ዝረክርክ ያለ ነው። ፈልጋችሁን ቃም ለማግኘት ቀላል አይደለም። ስለዚህ ይሄንን አቮይድ ለማድረግ ምንድነው ለእያንዳንዳቸው እቃ አዘጋጅቼላቸው በስርዓት ስም ለጥፈባቸው ለመጠቀም አክሰሲብል እንዲሆኑ ማድረግ ፈልጋለሁ። እዚህ ጋር እንደምታዩት አሁን የማደርገው እዚህ ውስጥ ያሉት ምግቦች በሙሉ ወደ ውጭ አወጣቸዋለሁ። ወደ ውጭ ካወጣቸው በኋላ የነበሩበት ቦታ ላይ የፈሰሰ ምግብ ሊኖር ይችላል፣ ስቴል ሊኖር ይችላል፣ ሌሎች ቁራሻዎችም ደስት ሊኖር ስለሚችል እሱን በደንብ አድርጌ እንደዚህ እንደምታዩት ሁሉንም ቦታ ላይ አጸዳዋለሁ። እነዚህ ምግቦችን የማስቀምጥባቸው የገዛዋቸው እቃዎች ናቸው። ይሄ ግሬክ ዳኑ የምታዩት $2 ሾፕ ነው የገዛሁት። ከዛ ውጭ ግን ይሄንን ስራ ለመስራት የምጠቀምባቸው እቃዎች እዚህ ያሉትን ከእንደገና ይሄ ነው ነጩን በኬት ባስኬቱን ሌብል ማድረጊያዎችን ሁሉ ኬማርት ነው የገዛዋቸው። እዚህ ጋር የምታዩት ስቲከሮቹን ደግሞ $2 ሾፕ ነው የገዛዋቸው። ምክንያቱም ሌብል የምትፈልጉትን አይነት ላታገኙ ትችላላችሁ። ስለዚህ የማላገኝ የሚፈልጋቸው አይነት ካላገኘሁ በእጄ ለመጻፍ እነዚህን እጠቀማለሁ። እዚህ ጋር የምታዩት ደግሞ ባስኬቶቹ ናቸው። እንደዚህ ሆነው ጥፍ አድርገው ስለሆነ የሚሸጡት እኔ እየዘረጋሁ አስተካክዬ አስቀምጣቸዋለሁ። ከዛ ባስኬቱም ላይ ስም እንዲኖረው ስለምፈልግ ይሄ የምታዩት ቻክቦርድ ሳይን የሚለው ዩዥዋሊ ለቴብል ነው የሚያገለግለው፣ ቴብል ቁጥር ነው የሚያገለግለው። እኔ ግን እንጨቱን አላቅቅና እንደዚህ ባስኬቱ ጋር ቦርዶቹን አጣብቃቸዋለሁ በግሉ ግን። ከዛ የምፈልገውን ላስቀምጥበት የምፈልገውን ስም እንደዚህ እንደምታዩት በቻክ እጽፋለሁ ማለት ነው። እዚህ ጋር የምታዩቸው ሌብሎች ወይንም ስሞች ናቸው። እነሱን እያነሳሁ ወደ እቃው ጋር አጣብቃቸዋለሁ። ብዙ አይነት ስሞች አሉ፣ ግን ከዛ ውስጥ የምንፈልገው ላይኖር ይችላል። እንደዛ በሚሆንበት ሰዓት ምንም ያልተጻፈበት ሌብል ቅድም ያሳየዋቸው $2 ሾፕ ገዛሁት ያልኩትን እሱን አይነቱን ገዝተን ብንፈልግ በአማርኛም ጽፈን ማጣበቅ እንችላለን። እንግዲህ በዚህ መልኩ ሰርቼዋለሁ። አሁን ደግሞ በስርዓት ኦርጋናይዝ ያደረኩትን እንዴት እንደሚያምር አሳያችኋለሁ። ወደዛው እንለፍ።
እሺ ውድ ተመልካቾቼ ዛሬ ፓንትሪን ኦርጋናይዝ ያደረኩበት ቪዲዮ ይሄንን ይመስል ነበር። በነገራችን ላይ ፓንትሪ ሚለውን ትክክለኛ የአማርኛ ቃል ማወቅ አልቻልኩም። እንግዲህ ምናልባት እናንተ የምታውቁት ካላችሁ ፕሊስ እኔ ማወቅ ደግሞ ስለምፈልግ ኮሜንት ሴክሽን ላይ ብትተውልኝ ደስ ይለኛል። ሌላው ደግሞ ሳልነግራችሁ ማለፍ የማልፈልገው ይሄንን በደንብ ኦርጋናይዝ ለማድረግ ኦልሞስት አንድ ቀን ያክል ወስዶብኛል። እና እንግዲህ እናንተም ሐሳቡ ካላችሁ እንደዚህ ኦርጋናይዝ ለማድረግ ጊዜ በደንብ መስጠታችሁን እንዳትረሱ። እንግዲህ የዛሬ ቪዲዮዬን እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ደግሞ ላይክ፣ ሼር እና ሰብስክራይብ ማድረጋችሁን አትርሱ። በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዛ ግን ሰላም ቆዩ።